በኢየሱስ ስም አነባለሁ። አሜን። ሳውል ግን የጌታ ደቀ መዛሙርት እንዲገድሏቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ሙክራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ፣ በምድር ላይ ወደቀ። ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምጽ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ ሄዱ ሰዎች ድምፁን እየሰሙ ማንን ግን ሳይዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ አይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጤርሲ ሰው ፈልግ፣ እነሆም እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ እንዲህ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም ቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስም የሚጠሩትን ሁሉ ለማሳሰር ከካህናት አለቆች ስልጣን አለው አለ። ስለ ስሜ ስንት መከር። ጌታም ይህ በአሕዛብና በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክታለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱን በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ፣ ያን ጊዜም ደግሞ አየ። ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆ ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ መብልም በልቶ በረታ። በደማስቆ ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ። ጌታ ይባርክሽ። አሜን። እንጸልይ። አባት እግዚአብሔር ሆይ በጌታ በኢየሱስም ስም የተባረከ ይሁን። ታላቅነት ተባረክ። የሰራዊት ጌታ እግዚአብሔር ሆይ ይህን ትልቅ ጉባኤ ይዤ በፊት ይቆማለሁ። ለእያንዳንዱ ሰው በሚገባ ቋንቋ አንተ አስረዳ። በዚህ ውስጥ የተማረ ያልተማረ የከተማ ገጠር እንዳለ ይታወቃል። ለሁሉ ሰው አንተ አስረዳ። እኔ ባሪያ በደም ሸፍነኝ። ሚሆነው ሁሉ ለክብር ይሁን። ሌላ መንፈስ ሁሉ ይታሰር። ጊዜው ሁሉ አንተ ተቆጣጠር። ሰማይ በአንጻራት ይከፈት። ማን ሰው ባዶ አይመለስ። ይህ ጊዜ አንተ ጊዜ ይሁን። በጌታ በኢየሱስ አሜን። ጳውሎስ ኢየሩሳሌም ላይ የሚያደርገው ድርጊት ሳይንሰው ደማስቆ ላይ ያለው ሰዎችን ለማሳሰር ጭምር በቁጣ ሲሄድ ነው የጌታ መንፈስ በግድ ያዘው። በጳውሎስ ደስ የሚለው አንድ ነገር አለ። ጳውሎስ መጥፎ ሰው አይደለም፣ ክፉ አይደለም፣ ተንኮለኛ አይደለም፣ አስቸጋሪ አይደለም፣ ጌታን የሚጠላ አይደለም። እውቀት የጎደለው ሰው ነው። እውቀት የለም እንጂ ጌታን ይወዳል። ይሄ ሩጫ በጌታም ላይ በጌታ ሰዎች ላይ በክርስቲያኖች ላይ ድርግቱ ነው ሁሉ የሚገርመኝ። እና እስቲ አስተም እዚህ ቁምልኝ። ወደ ጉባኤ ዞር። ኢየሱስ የሚባለው ስም እንደዚህ አቆሞ እንዲህ ይላል፣ ይህን ስም ስደቡ ይላል። ኢየሱስን ስደቡ አላደረገውም ካልክ በእጅ አይደለም ግን መቶ ይቆነጥጣል። በሆነ ይቃ ካድ አይደለም፣ ካድ ይሻላል። ይህን ስም ካድ ቀላል ነው፣ መካድ ቀላል ነው።
እንብካለ ግን ከዛ ስሙ ይሰድባሉ። ይህን ስም ስድብ ስለ ስሙ ትገረፋለህ ብቻ አይደለም ስድብ እንዲካልክ እንብካልክ ከዛ ካቅም በላይ ሲሆን ይሰድባል። ሳኦል ብዙ ካህናትን በተንኮል ነው ያስገደለው። ያዕቆብ በተንኮል ያስገድላል። ጳውሎስ ግን እውቀት ጎሏል። ለጌታ የሚቀና ይመስላል። እኔ ነኝ ማቆይላል። አከዱ ልክ አይደለም። ሁኔታው ልክ አይደለም። ስራ ልክ አይደለም። በመንገድ ላይ ያዘውና ለምን ታሳድደኛለህ ነው ያለው። ከዛስ አንተ ማን ነህ አለው። እኔ ኢየሱስ ነኝ አለ። ቀጥሎ ያለው ጥያቄ ስሙ። አንተ ኢየሱስ ነህ? እሺ አሁን ምን እንዳደርግ ትፈልጋለህ ነው ያለው። ወዲያው ምን ትለኛለህ? ምን ላደርግ? ምን ሊሆን ብሎ ሲጠይቅ በክብር ተገልጦ ለሱ አልተናገረው። ተገልጦ ይዞ አልተናገረው። ምን ማድረግ እንዳለብህ ምን መሆን እንዳለብህ እዛ ሰው አስቀምጨልሃለሁ በሚገባ ቋንቋ እሱ ያስረዳል። ከሱ ስማ ብሎ ላከው ወደ ሐናንያ ጋር። ሐናንያ ማለት ባጭራ ማነኛ መንፈሳዊ አባል ሊሆን የሚችል ጥሩ ህይወት ያለው ሰው ሁሉ መሰክርለት ቃል የሚወድ ጌታን የሚወድ አይሮች ሁሉ የመሰክሩለት መልካም የሆነ ሰው ሐናንያ ማን እንደሆነ ማወቅ ፈልጋችሁ ሐዋርያ ጳውሎስ ማየት ነው። በተራ ሰው እጅ ቢያድግ ሐዋርያ ጳውሎስ ጠንካራ መሆን አይችልም። ሂድ ይነግርሃል፣ ሂድ ያሳያል አለው። የእግዚአብሔር ቅናት ያለው የተሳሳተ መንገድ ያለው ወንጌል አገለገልክ ብሎ ወንጌል የሚያጠፋ ሰው ጌታ መንገድ ይዞና መንገድ እንዲያሳይ ሐናንያን ያስቀመጠው። አሁን ዛሬ የማወራው አንድ ነገር አለ። መንገድ የሚያሳይ ያስፈልጋል አያስፈልግም? ማነው የሚያምን ሰው ካለ እጅ ያሳያል። ለኔ ሰው ያስፈልገኛል። አንዳንዱ ሰው አይሰማም፣ በቃ እኔ ልክ ነኝ ይላል። ለኔ ሰው ያስፈልገኛል ሰው ካለ እጅ ያሳያል። ትፈልጋላችሁ? መንገድ የሚያሳይ በቃል የበረታ ጌታን የሚወድ ጥሩ ይታ ያለ ሰው እግዚአብሔር ያዘጋጅልሃል። እግዚአብሔር ያዘጋጅልሃል። እግዚአብሔር ያዘጋጅልሃል። በጣም የምትወደው ይቃ እኛ ወደ ቤት ሲሄድ ማኑ ይሄ ልጅ ይሄን ስልክ አራት ልጆች አለኝ ለትንሽ ልጅ አልሰጥም ይሰብራሃል። መቼም አልከሰው ታላቅ ልጅ ያለች ቻርጅ አርግ ሰው ከደወለ አንሽ እንጂ አንቺ አናግር ቢሆን መሰጣት የምትወዱ ይቃ ቼክ ጽፋችሁ ለተራሱ አሰጡ። ወርቅ አውጣታችሁ ለተራሱ አሰጡ። ለጥሩ ሰው ነው የምንሰጠው። ይሄን አስቀምጥ በሐደራ መልክ። ሐዋርያ ጳውሎስ የመሰለ ጀግና ሰው ጌታ ለተራሱ አስረክቦ አይሰጥም። ለተራሱ አይሰጥም። ሐዋርያ ጳውሎስ እውቀት ያለው ሮያል ፋሚሊ በዘር ከመጣ አትችሉም፣ በትምህርት አትችሉም፣ በእውቀት አትችሉም። ጠንካራ ሰው በተራ ሰው እጅ ቢያስቀምጥ ይሄ ሰው ወንጌል ሳይሆን የሚያስቀጥለው ሌላ ጌታ ነው የሚያስቀጥለው። እውቀት አለው ሰውየው፣ ሲጀምር እውቀት አለው፣ የተማረ ሰው ነው።
ኢየሱስን ባገኝ ሌላ አምልኮ ነው የሚያስከትለው። በዚህ ቅናት፣ በዚህ አኬት፣ በዚህ አስተሳሰብ ጌታ ግን ተንከራሶ በተራሶ እጅ ሳይሆን በማ እጅን አስቀምጣው፣ በሐናኔ እጅን አስቀምጣው። ልጸልይላችሁ፣ እጅን ከፍ አድርግልኝ። አሁን እንዲህ ሊሆን ነው። አንዳንድ ሰዎች ስሙኝ፣ እንዴት መጣ ምትለሶ እስከ ቤታችሁ ይመጣል። ይሄ ሰው ወደ እኔ እንዴት መጣ ምትለሶ በስልክ አይደለም እስከ ቤት ይመጣል። አሜን። ሊያሻግር የምችል አሜን። ሊረዳህ የምችል አሜን። ሊያሳድግ የምችል አሜን። መንገድ የሚያሳይ አሜን። ጸጋ ያለው አሜን። እውቀት ያለው አሜን። አሁን ሰሞኑ ከሆነ ሰው ጋር ትገናኛላችሁ። አሜን። ለአንዳኑ ራእይ የሚያስከትል አሜን። እቅድ የሚያስከትል አሜን። ጸጋችሁን የሚያስከትል አሜን። ወደ መልካም ቦታ የሚያሳይ አሜን። ከኔጌቲቭ አይዲያ ፖዚቲቭ አይዲያ ውስጥ የሚያስገባ እግዚአብሔር የሆነ ሰው ያዘጋጅልሃል። አሜን። ሃሌሉያ! እስቲ አሜን። እኔ አስተማሪ አይደለም፣ ነቢይ ነኝ። በማልተን ብትጭምር ነው የምናገረው። አሁን የማውቀው አንድ ነገር አለ። ሙሴ በውሃ ላይ ሲሄድ የፋርኦን ልጅ ብቻ ናት ሙሴን ከዛ ጉዳይ አውጥታ የሆነ ቦታ የምታስገባው። ሌላ ሰው ቢያገኝ ዋጋ የለም። እሷ ከዛ በፊትም ከዛ በኋላ ወደ ውሃ ዳር ሄዳ አታውቅም። በዛ ቀን ግን እሷ ነው የምታስፈልገው። እስከ ውሃ ዳር ሄደች፣ ሙሴን ይዛ መጣች። እዛ ነው ያደገው። እኔ ዛሬ እጸልያለሁ፣ ዓለም ሊበላ ጫፍ ላይ ቆሞ ቢሆንም እግዚአብሔር አንተ ከሆነ ጨለማ ሊያወጣ አንድ ሰው ይልክልሃል። አሜን። ህይወቲ አይጠፋም። አሜን። ጸጋህ አይጠፋም። አሜን። እቅድ አይጠፋም። አሜን። ራእይ አይጠፋም። አሜን። ነገሮቻችሁ አይጠፋም። አሜን። በቃ ታያላችሁ። ለአንዳንዱ አንድ ወር ልስጥክ። ይኸው በጌታ ፊት እግዚአብሔር የሆነ ሰው ያዘጋጅልሃል። ሃሌሉያ! ቁጭ በጌታ ክብራችሁ። እስቲ እኔ ተራ ሰው አይደለሁም በል። አረ በይ በጌታ፣ እኔ ተራ ሰው አይደለሁም። በዚህ እኔ ተራ ሰው አይደለሁም። አሜን አትሉማ? አሜን። እስቲ አሜን አሜን። ይሄ ስንት ነው? ሶስት። በቃ ሶስት ሀሳብ ተናግረ ይሄኛው ጌታ ያለኝ ትምህርትም ትዛዝም ነው። ማይቢ ነገ ይቀጥላለሁ። አሁን ግን ዛሬ ሶስት ፖይንት ልናገር። እግዚአብሔር በኢትዮጵያ ምድር እስከዛሬ በየቦታ ከኔ አባት አባቶች አያት የሚሆኑ ሰዎች በየቦታ ወንጌል አገልጋዮች በተለይ ጸጋ የሚያገለግሉ ሰዎች እንዳሉ ይታወቃል። ካረንትሊ አሁን ከዚህ ከአራት ቀን ወደዚህ የሰማው ጉዳይ ምንድን ነው? በኢትዮጵያ ምድር ጸጋ ያላቸው ሰዎችን ማሳደግ የሚችሉ ጠንካራ ሰዎች እግዚአብሔር ሊያነሳ የሚገለውን አይደለም፣ የሚያጠፋውን አይደለም፣ የሚያስደበድብም አይደለም። ሊያሳድግ የሚችል ጠንካራ ሰዎችን ማይቢ እድሜ ልጅ ሊሆን ይችላል፣ አጭር ልትሆን ትችላለህ፣ እዛ ከኋላ ልትሆኝ ትችያለሽ። በቅርብ ጊዜ ወደፊት ሊመጣ ያለው ወደፊት ሊመጣ ያለው ከኋላ በኩል የወንበር አይደለም፣ በአንዳንድ ኮንች ከኋላ በኩል ይሆኑ። አሁን የጌታ ጊዜ ስለደረሰ የስምንትና የዘጠኝ ወር ህፃን ልጅ የያዘች እናት ረዥም ነው ብትል ዳለው ብትል እንደማይሰወር ሁሉ አሁን ዘመን ስለደረሰ የማይሰወሩ ሰዎች ቀጥሎ ደግሞ ከነ ኃላፊነት የሚወዙ ሰዎች ሊነሱ ዘመን ደርሰዋል። ጊዜ ደርሰዋል። ሁለተኛ ነገር አሁን በየቦታ ላይ ወንጌል መቼም አይደፈርም አይደለም፣ ግን ያስደፈሩ ያሉ ሰዎች አሉ። አሁን የእግዚአብሔር ፍርሃት በምድር ላይ መውደቅ የሚችለው የእግዚአብሔር ፍርሃት ምን የሚገልጡ ሰዎችን በልምድ ሳይሆን በትምህርት ሳይሆን በጸጋ የሚያገለግል ሰዎች ሊነሱ አሁን ዘመን ደርሰዋል። አሕዛቦች ሁሉ አይቶ እውነትም ጌታ አለ እስከሚባል ድረስ ኢየሱስን በዚህ ዓመት በዓይናችን እናያለን። በዓይናችሁ ታያላችሁ። እኔ ሰምቼ ያለው ልጄን
በአደባባይ አከብራለሁ ብሎኛል። አሜን አሜን አትሉማ። ስለዚህ ሀደራ ለበላጩ ሀደራ ለበላጩ እኔ በዚህ ሳምንት ጌታ አንተ ነው ብለኝ ጉባኤን ትቼ ጌታስ ነው የሚገባው ለጾም ለጾም እራሴ አንተ ትነሳል ሳይሆን ሰው ይነሳ ብሎኛል። አሜን። እኔን ላውጅ ይፈልጋለሁ። አሜን። ያወጭኩ ነው ያለው። አሜን። የማሮ አንድ ነገር አለ። ልትነሽ ልትነስ ጊዜ ደርሷል። አሜን። እስኪ አንድ ጊዜ ደርሷል በሳንደ ጊዜ ደርሷል። ሁለተኛ ነገር እኔ እንዲህ ቤት ረጉማለሁ። አቅጣጫ የሚያሳይ መንፈሳዊ አባት ያጣሰው ብዙ ጊዜ አይታችሁ ከሆነ በተለይ እኔ አንድ አንዴ አይቼ አቃለሁ። ጨካኝ ሰው እኔ ጨካኝ አራማኔ የሚበለው ሰው ወደ ኋላ ሄዳችሁ ሲታዩ ወይ አባቱ ሞቷል ወይ በእናቱ እጅ ነው ያደገው ወይ በአያት እጅ ነው ያደገው ወይ እናት አባት የለው ሜዳ ላይ ያደገ ሰው ነው። ሜዳ ላይ ያደገ ሰው ጨካኝ ነው። እኔው ነብይ ኮንኩ በኋላ ቤት ሆኜ ቲቪ አይቼ አላቅም። እሑድ ቀን ድሮኛ አስታውሳለሁ እና አስገራሚ ወንጀል ነው የምንሰማው። ይቤት ያለው ሰራተኛ ህፃኑን አቃጠለች። በጌታ ያሰ ምን ያቃለ ህፃን ልጅ አቃጠለች ይባላል። ውሃ ውስጥ ጨመረች ቤቱን ለኩሳ ሄደች በህፃኑ ላይ። ايه سو ما انا بلاطو جوجل بتعرفوا جوجلو يمياسه مندنو داتا مندنو يمياسايو ابات يلو اناتم تقري سوي تقنيا دن سيجمر اهو يفلهج يمطا انجي اند انات جيدان يمياكسو ليا طفا يچلال دين الفو ميدا يچليم يعني ياكل بزو ايهدم لسرق يچلال كسرا ليا بارر يچلال ምንም ቢሆን ማመን ሊያቃጥል አያስብ። ጌታ በጌታ ቤት ያደገ ሰው ማለት ነው። በመንፈሳዊ ዓለም እንደዛ ነው። የእግዚአብሔር ፍራት ኖሮ የቃል ዕውቀት ኖሮ በጌታ ቤት ያደገ ሰው የጌታ ፍራት ያለው ሰው በዛ እጅ ያደገ ሰው መንገድ የሚያሳይ ቃሉን በዚህ ያደረገ ሐሳቡ ነው ይቀጥላል ነው ቅድም ጀምረ ነበር። ሐዋርያ ጳውሎስ ያሳደገው ሐናንያ ማን ነው ካላችሁ አይሁድ ሁሉ የመሰከሩለት። አይሁድ ዝም ብሎ አይመሰከሩም። ዮሐንስን ብታዩ እንዴት ዮሐንስ እንደዚህ ጠንካራ ሆነ ለወንጌል እንዴት እንደዚህ ሆነ ብትሉ ኮላ በኩል ማን ነው ያሳደገው ስትሉ ዘካርያስ ኤልሳቤጥ በጌታ ፊት በሶፊት ነቀፈታ የላላች ሰዎች ናቸው። ላካ የነሱ ላካ ፍሬ ነው አለ። የማያሳፍር ቸርች አለ። የማያሳፍር መሪ አለ። የሚያሳፍር ቸርች አለ። የሚያሳፍር መሪ አለ። እንሶ ግማን ነው ያሳደገው። ትንቢት እናጋግ ቁጣው ቁጣ አይደለም። ከአባቱ ነው የምጠየቀው በኋላ ስሙኝ። ያስተውቃል ቢታዩ ሶሎሞን ታያላች ዳዊትን ለካፍሪው ነው የምታየው። እመለሳለሁ። አሁን የሰማው ጉዳይ ይሄ ነው። በኢትዮጵያ ምድር ጠንካራ የሆኑ ሰዎች ሊነሱና አንድ የሚነሱ አንድ የሚያሳድግ ሰው ያው በጌታ ፊት ትክክለኛ የወንጌል ጊዜ አሁን ደርሷል። አሜን። ላንተ ማለት ነው ወንጌል ይዘሽ ልትነሺ አሁን ጊዜሽ ደርሷል። አሜን። አንዳንድ ሰዎች ማወቅ ያለብን ጌታ አሳውቋል። መማሪያ ለብን አስተምሯል። ማወቅ ለብን ከልክሏል። አሁን ግን እንዲህ ይሆናል። በኢየሱስ አጋቹ ባሊ ይገለጣል። አሜን። እስቲ ለኔ ብርሲ ለኔ መመለስ ይሆንልኛል። መመለስ ይሆንልኛል። ለኔ ለእኔ መመለስ መመለስ ታደርጋላችሁ? አዎ ታደርጋላችሁ። እኛ በዚህ ጉባኤ ውስጥ ምንድነው ማየው? እንደ ጳውሎስ ለመልካም ስራ ጥሩ አይምሮ ይያለ ለማጥፋት እየሮጡ ያሉ ሰዎችን አያለው። ዛሬ ማታ ትመለሳላችሁ። አሜን። ዛሬ ማታ ትቀበላላችሁ። አሜን።